ቤተሰብ እናንተ አዎ የሆነ ነገርም አለ የሆነ ነገር አለ ያለ የምትሉት ሁለታችንም የማናወጣው ነገር አለ እና ዛሬ ጠብቁን ምን እንደምናረጋው አሁን እሷ አንመጣም ቅመምን ያለው አይደለ ከዛም የናንተ ጅንጅብል አለው አይደለ አሰማምረውና ከዛ እየቀባን ቪዲዮ ቀርጸዋለሁ ማለት ነውና አይም ቪዲዮውን ዝም ብዬ ጸጉሩ እንዴት እንደሚሰራው አለ። በጣም የገኒ ጸጉር አድንቆ ነበር ጸጉሩሽ እንዴት ሆነሽ ነው የተሰራሽ ይያለ ነበርና በጣም ስለወደደው ማለት ወንድ ልጅ እንዴት በሴት ጸጉር ይቀናል ብለን ተነጋገርንና እስቲ እንደ ሴት ብናሳምረው ብያሰብኩና እስቲ ለጥፈ ነው ምን ሊመስል እንደሚችል ሴት ይመስላል ወሴ ይመስላል አይሄንንም ይቀርባል ብሏል ይባል መፈታተ መልመል አርዲን ብሏል በነገራችን ላይ እንዴት ነው መታረግልኝ ህንድ የህንድ ጸጉር እንደነሱ እንዲመስል ነው የፈለገው ግን የህንዶች ጸጉር ለስላሳ ነው መታረግልኝ እንደ ህንዶች አይ አረግለታለሁ አልሽ እንዴ ጸጉሩን ስታይሉን ቀይረው ነው እኮ የለም ያረግበት ቤተሰብ አይደለም እኔ ጋር ነው አረ ቤተሰቦች እየተጫወቱብኝ ነው እንዴ? አረ ምን እንጫወት? ለሁለት ሲሆን ይበላሻል አንድ ሰው ይስራል። አረ ቆይ ሲ እንደዚህ ዞር ይበላል። ብርሃኑ ብርሃኑ ራፍት ቆይ አንዴ ቁጭ በይ ገኒ ገኒ ቁጭ በይ በእናትህ ቁጭ በይ አንዴ ቆይ እሷ ትጨርስ ሁለታችሁ እንዴ አንድ ሰው ሁለት እንትን አንድን ሰው ሁለት ሰው ይስራል እንዴ እንትን ብሎ እሷ ትጨርስ ቆይ እንዴ ማርያም ናትምጭ ብለውሻል አዎ ማርያምን ብለዋል ማርያም ገኒ እናስ ያስተከልኩልኝ ወንድ ልጅ አይመታም ሆና ታዲያ ፈቃዱ እሷን ክሬዲቱ ወንድ ልጅ አይመታም በአንተ በነሱ ነው እንደምትመረው ምራፍ ዝም በል ቁጭ በል አረፈ አይ አቋርጨን እናሳ ነው እናትሽ አንዴ ልሰራስ ይሄን በቃ ቆይ ልጨርስ ቆይ ይሄን ልጨርስ ለሃኔ ምን መስላ ገኒ ልጨርስ አንዴ ልጨርስ አ ቀባ ቀባ ሰላም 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 የብርሃኑ ቤተሰቦች እንዴት ናችሁ ሁሉ ሰላም ሁሉ መልካም ዛሬ አባባ ምን ላረገው መስላችሁ እንደዚህ እንደ ያምራል ብዬ በጣም ፎግሯለሁ ማለት ነውና ማህ የተሰራው ላይ ስሪውላታለሁ እንደዚህ እንደኔ ዝም ብዬ ሳየው የቀናም መንፈስ እሺ እንደዚህ ሁኚ የኔ ቆንጆ የኔ አበባ አምሮብሻል እኮ የኔ ውድ ይለኛልና ይሄ ሰው ይሄ እንዴት ነው አረ ቤተሰብ እናንተ አዎ የሆነ ነገርም አለ የሆነ ነገር አለ ያለ የምትሉት ሁለታችንም የማናወጣው ነገር አለ እና ዛሬ ጠብቁን ምን እንደምናረጋው አሁን እሱ አልመጣም ጥንትን ጄል ምናምን እንደዚህ በጣም ብርሃኑ በጣም አሪፍ ነውና አንድ ላይ سنመሳሰል በጣም ያምራል ብዬ ይሄንን በስጦታ ልሰራለት ነውና ስለዚህ እስከዛሬ ምንም ስጦታ እንትን አላልኩትም እየገባችሁ ብቻ ይናንተ ቅመምን ያለው አይደለ ከዛም ይናንተ ጅንጅብል አለው አይደለ አሰማምረውና ከዛ እየቀባን ቪዲዮ ቀርጸዋለሁ ማለት ነውና አይም ቪዲዮውን ዝም ብዬ ጸጉሩ እንዴት እንደምንሰራዋለን ከዛ በኋላ በቃ ብርሽዬ ቪዲዮውን ንስራ ምናምን እለዋለሁ ማለት ነው እየተቀባ ቀርጸዋለሁ ማለት ነውና ከኋላ በኩል ነው ካሜራውንም ደብቀው እሷ ተቀባለች በይ እንግዲህ ይሄው ጄል ይዘናል ማለት ነው ሰላም ሰላም የብሬ ቤተሰብ በዚች ነው ማሳምረውና እንዴ ወንድ ልጅ እንዴ በሴት ይቀናል አንተ ጻፉርሽ እንዴት ነው ይሄን ቆንጆ አማረብሽ እንደዚህ አትኳኳይ ምናምን ይለኛል ገና አርቲስቱ እኔ ጋር መምጣቱ ነው እኮ አላየ እንግዲህ ምን እንደሚሆን አቃለው እኔ እንጃ እኔ ወድቃል መሰለኝ ይሄ ሰው ይበቀናትና ይሄውላችሁ ይሄ ደግሞ እንትን ነው በዚች አሰማምሬ ከዛ በኋላ ደግሞ ምን ነው መሰላችሁ ይሄ ደግሞ እንደዚህ ሲገባ በጣም ያምራል ብለሽ ብዬ ከዚያ ይሄኛው ቡኒ ነው ማለት ነውና ደሞ ጥቁር አለ ማለት ነው ጥቁር ደሞ እንዴት አረጋዋለሁ ከንፈራ ያምራል ነውና መታ መታ አረጋዋለሁ እኔ እናንተ እጅግ ነኝ እናንተ ቀጥ ድንጭ በል ገኒ ገብታለች ወደ ሐሳቧ ባጭሩ ግን ብሬ በጣም የገኒ ጸጉር አድንቆ ነበር ጸጉሩሽ እንዴት ሆነሽ ነው የተሰራሽ ይያለ ነበርና በጣም ስለወደደው ማለት ወንድ ልጅ እንዴት በሴት ጸጉር ይቀናል ብለን ተነጋገርንና እስቲ እንደ ሴት ብናሳምረው ብያሰብኩና እስቲ ለጥፈ ነው ምን ሊመስል እንደሚችል ሴት ይመስላል ወሴ ይመስላል አይሄንንም ይቀባል እንጂ ሜካፕ ይደረጋል ይሄ ነው ጄሉ እንግዲህ ምን ሊመስል እንደሚችል አብረን እንድናይ መተናል አውራችሁ ቆዩ አይ ሜካፕ አርቲስት ነኝ እንግዲህ እንደምታያትላል ከዛ በኋላ እሞክራለሁ ሜካፕም ጸጉርም እናምናስ እሱ ለበረም ባርጌልን ለማመድበት ነው ዛሬ
አርጊም ብሏል። እንዴ ይባል መፈታት ይመል አርጊም ብሏል። በነገራችን ላይ እንዴት ነው መታረግልኝ? ህንድ የህንድ ጸጉር እንደነሱ እንዲመስል ነው የፈለገው፣ ግን የህንዶች ጸጉር ለስላሳ ነው መታረግልኝ እንደ ህንዶች። አይ አረግለታለሁ አልሽ እንዴ? ጸጉሩን ስታይሉን ቀይረዋል። እኮ የለም ያረግበት ቤተሰብ አይደለም። እኔ ጋር ልፈት የጸጉሩን ስታይል ይሁን ነገርበት። አሁን እንግዲህ ኤዲት ግን ኤዲት ሲያደርገው አይወጣውም ብለሽ እንዳይወጣ እናስጠነቅቃለን። ወይኛ ደግሞ ሌላ ሪዛ አንቺ ይህን እንዲያልነው ላይ እንዳይወጣው እኛ ቀርጸን ሌላ ፓርት እናስቀምጣለን። ያስገባልኛል ያልሽው ላይ እኔ ደግሞ እንዴት ብሎ ነው የሚያስገባልሽ አልኩን። ጋኒ ሜካፕ ታደርጓል። እኔ ደግሞ ጸጉሩን ለጣጥፈውና ምን ሊመስል እንደሚችል እኔ ከዚህ ጀምሮ ነው የምቀባበው። ከገበታች ቀባቢ ከላይ እስከታይ በዚህ ብሬ ምሬ ምን አንጋት በላይ እንደ ቀበሌ መጣክ። አብራችሁን ቆዩ ቆዩ በቃ በዛ አብረው ይመልከቱ። በቃ ወሬ አናራዘም። አዎና የተወደዳችሁ እንግዲህ የኢትዮ ብርሃን ሚዲያ ቤተሰቦች እንደምን አላችሁ? እግዚአብሔር ይመስገን እኛ እጅግ በጣም ደህና ነን። ዛሬ እንግዲህ በሴት ተከብቤ ያለሁኝ፣ በዚህ ያኪ ያለች በቀኝ በኩል፣ በግራዬ ሀኒ ያለች። ያኪዬ የሜካፕ ባለሙያ ናት። እኔም እንግዲህ ከዚህ በፊት እንደገለጽኩላችሁ የሴቶች የውበት ሳሎን ባለሙያ ነኝ፣ ሜካፕ አርቲስት ነኝ። ሄለን የውበት ሳሎን ነው የተመረኩት። ሲወስ ያለኝ ነው ያለችው ገኒዬ። እኔም ሲወስ ያለኝ ያው እንግዲህ ወደ ውጭ ሲሄድ እሰራበታለሁ ብዬ ነው። አሁን እየሰራሁበት አይደለም፣ ወደፊት እሰራበታለሁ። እና ብዙ ጊዜ ያው ጸጉር ላይ ሳይ የህንዶች ጸጉር እንደዚህ ልክ እንደገንዬ እንዲህ ሆኖ ምናምን ሳይ በጣም ደስ ስለሚለኝ ደስ ይላል ምናምን ብያት ነበርና ዛሬ ካልሰራን ያኪዬ በቃ እኔ በደንብ ስለምችል እስኪ ዛሬ በሀሪፍ ደስራ ብላኛለች። ግን እንዳይጫወቱብ ይፈርች ያለው እኔ እንዲያራ ይህማ ዝም ብሎ ራሱ እግዚአብሔር ጸጉሬን ነው የምፈልገው እኮ። ይህም እኮ እንደዚያ ሲሆን ነው እንዴ? ጸጉሬንእሱም በኋላ ቆይ ገኒ ጸጉሬን መጀመሪያ ዛሬ እንግዲህ ከዚህ እንደዚህ ያርግለት። ወደዚህ ቢተኛ ይሻልም። ወደ ግራ ይተኛ። እንግዲህ ልብ አድርጉ፣ ወንድ ልጅ ጄል ሲለጠፍ እንዲህ። ህንዶች እንደዛ አይደል የሚያደርጉት? አንቺ ምን የህንድ ጸጉር እኮ ሉጫ ነው። የእኔም ሉጫ ነው እኮ ጸጉር። ይኸውልሽ ብዙ ጊዜ ግን አን ብታበጥር ይሻል። ከአንቺ ባልበልጥም ከዚህ ጋር ሳምር አበጥሪ። አረ ቤተሰቦች እየተጫወቱብኝ ነው እንዴ? አረ ምን እንጫወት፣ ለሁለት ሲሆን ይበላሻል። አንድ ሰው ይስራል። አረ ቆይ እስኪ እንደዚህ ዞር በላ። አንቺ ቅንድቡ ራሱ በጣም ነው የሚያምረው። አረ ገኒዬ ተይ በእናትሽ። እንዴ ገኒዬ መሆነሽ ነው እንዴ? ቆይ እንጂ። አረ ገኒዬ እውነት ይደብራል እንዴ? እኔ ጸጉሬ እና ያልኩት እኮ እና ታደ ጸጉ ሞያን ታሳይ ሞያ እንዳሳያ ቤተሰቦች። አረ ገኒ ይደብራል። እኔ ምን ይደብራል? ቆይ እስኪ መጀመሪያ እንትን ያዝ ዝም በል አንተ ጓ እንዳላደርግ ገነት ብሬ። ኧረ ቀስ አድርገሽ ሀይላብ። ይኸው በስመ አብ የብረት ቪዲዮ ነው የሚያስፈልገው ለዚህ ፀጉር። አንቺ ዝም ብለሽ እንደዚህ አድርጊው ነበር እኮ። አትቅኝ አንቺ ደግሞ ሲያምርብኝ አትወጂማ። ይህማ ድሬዳዋ ማንም አይነካውም አባቱ ክያ ክያ። ፀጉሩ ግን እውነት ነው ሉጫ ነው። ሉጫ ነው ከፀጉር የእውነት አረ ገኒዬ ታታበላሽ ገኒዬ ምንሽ ነው እንዴ? እንድታምርልኛል አንተ። ጸጉሩን ነው እኔ የፈለኩት፣ የእውነት ሌላ ነገር አልፈልግም። ቆይ ተቀባ ቀቢ እና ያኪዬ ማት ነገር ያትገን። ቆይ ቀቢ ማን ነው? ቆይ አርቲስቱ ማን ነው እንዴ? ጩሂበት። አረ ይደብራል። ቆይ አንተ ምንድነው የሚደብረው? እስቲ ውይድ ስጠባለ ሱጭ ግን ነጭ ነው። እስቲ በስማ እንትን ግን ከዚህ ላይ ማድረግ ነበር። አይ ባለሙያ እዚህ ጋር እኮ እንትን ይደረጋል፣ ፎጣ ይደረጋል። እዚህ ጋር ይቀሯል። ዛሬ እንግዲህ ብሬን ነው ማየት፣ ቺኮሎጂ ነው የሚመስለው። አረ ገኒ ግን ምን ሆነሽ ነው ገኒ? ምንድን ነው እንዴ? እንጂ ብርሃኑ አትረብሽ። በእውነት የጠላት እንትን ነው የሆነ። ማርያምን በጣም ነው የሚያምረው። ዝም ብለህ ተቀመጥ፣ ዝም ብለህ ቁጭ በል።
بيبي هير ሁሉ ነው መስታወት የለም ያኪ ኖ ማይክ ሲያልቅ ሲያልቅ ነው መስታወት ማይት ፈልጋለሁ ነው ብራኑ ብራኑ ራፍት ቆይ አንዴ አንዴ ቁጭ በይ ገኒ ገኒ ቁጭ ቆይ በእናት ቁጭ በይ አንዴ ቆይ እሷ ትጨርስ ሁለታችሁ እንዴ አንድ አንድ ሰው ሁለት እንትን አንድን ሰው ሁለት ሰው ይሰራል እንዴ እንትን ብሎ እሷ ትጨርስ ቆይ እንዴ እስቲ በዛው ችሎታዬን ያደነቃችሁ እስቲ እኔም ችሎታ ዋው ዋው አረስ ይሰራከው በመስታወት ነው የሚሰራው ግን ያኪ ኖ ማየት የለበትም መታየት የለበትም ካየህማ እዚህ ጋር እዚህ አምር ወይኔ ቻይና እንትመስል ዋው የቻይና ቺክ መስ ቺካላለችም እናታችሁ እንዴ የወንድ ስታይል ነው ያቺ እኔ ነግሬሻለሁ እንዴ የእንዶች የወንድ ስታይል ነው እኔም ፈልገው ያርሽኩ ክሪሽናን የመሰለው መዳህኒያ ነይ በዚህ በኩል ደሞ ዛሬ በቀረብኝ ጎበዝ ነይ ነይ ይሄን እንደዚህ አርጊዋ ቆይ አይ ያኛው ሚለጠፋል ሙሉ ነው ሚለጠፈው አረ ሙሉ አይደለም እንደኔ ነው የሚፈልገው ከዛ እንዲጥፍ ይደረግ ነይ በዚህ በኩል ነይ ደሞ አጥቂው በዚህ በኩል ዛሬ ቤተሰብ ብሬ ሰርኪስ ዋው ሰርኪስ ወይኔ ቆስቲ አይ ሙድ ያዛችሁብኝ ነው የሆነት ምን ነው ሙድ በጣም ነው የሚያምረው በስማ ክሪሽና ነው መሰልከ አረ ማይኩን ማይኩን ነከ ማይኩን ለግሪሽን ለግሪሽን ማይኩ እዚያ ነው ባይ ዘ ዌይ በጣም ተወዱታላችሁ በያስባላ የሰራ ድል ይፈጠራልኛ አረ በዚሁን ያው እዚያ ጋር ነው እዚያ ጋር እንትን ብለሽ ናብሪ ዋው ግን ኮዳንድ ወዳንዱ አይደል ምታሰኛ ነበር በሁለቱ ማረክሽው እንዴ ኖ ቺንጥፍ ላረግልና ከዛ ወንዶቹ ላስመስል አዎ ራይት ራይት ሺ ኢዝ ራይት እስቲ ቆይ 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 የተለጠፈው ናታበላሽ እንዴ አንተ ዝም በል በእናት የተለጠፈው ሳታበላሽ እንቃ ይልሽ የኔ ቤተሰቦች ራስ ማለት ነው አትምጩ አትምጩ ብለውሻል ማርያም ማርያም አትምጩ ብለውሻል አዎ ማርያምን ብለዋል ማርያም አገኝ አትምጩ ያስተከልኩልኝ ወንድ ልጅ አይመታም ኦኬ ታዲያ ፈቃዱ እሷን ክሬዲቱ ወንድ ልጅ አይመጣም በአንተ በነሱ ላይ እንደምትመረው ምራፍ ዝም በል ቁጭ በል አረፈ አያ አቋርጨን እናሳ ነው እናትሽ አንዴ ልሰራስ ይሄን በቃ ቆይ ልጨርስ ቆይ ይሄን ልጨርስ ለሃኔ ምን ይመስላል ገኒ ልጨርስ ልብሱ ሳይ አንዴ ልጨርስ አዎ ቀባ ቀቢ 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 ምን ምን ነው ሁሉ ተበላሽ አንነካ ማንነካ ታት ገኒ ቆይ ልጨርስ ምን ሆነሽ በቃ እኔ አልፈልግም እንደውም በቃ ቆይ አልፈልግም በቃ ቀቢ ጨርሽና እኔ አልፈልግም መጀመሪያ ጸጉሩን ነው የምፈልግ እኔ ጸጉሩን ቆንጆ አረጋለሁ እኔ በቃ ተንሽ ተንሽ በቃ ተነሽልኝ አንቺ በቃ እኔ አልፈልግም ቀባ ቀጥበል ሽቱን ላይ በለሽ ተቀባ ቀቢ ጨርሽ ቆይ ይሄ ማለት አልፈልግም በቃ እኔ አልፈልግም ተውት ሁሉንም ተውት ልብሱ ተውት ሁሉንም እኔ አልፈልግም ተቀበይኝ ሷ ተንሽ አንቺ ወይ ቺ ጀዛውኝ ከዛውኝ በቃ እኔ አልፈልግም ምንም ቀባ ከዚህ ቆይ ገኒ አበዛሽ እንዴ ምን በቃ ና ቆይ በእናትሽ ወለቅ አርገው ከዚህ በእናት ቆይ ገኒ እኔ የሚካብድ የምችለው እንዴት መሰለ ከዚህ እንደዚህ ምንም እኮ እሷን አለ በቃ አልተመቻትም እኮ አበላሽችው ከንሽ ተንሽ ተንሽ ይሁነት ተንሽ ገኒ ቆይ አንዴ ትስራይ ማርያም ዝጎ በእንትና በ በምን በማበጠሪያው እንደዚህ ታጥፊያትና አያ አረ ባክ እንትን እኮ ቢያን ምንም አጥ በስልክ እኮ ማየት ታጣይ አይ ምን ይሰራልህ አንተ እንዴ እንደ ቢታጠፍ ለይ ሰው ወንድ ሊ በሴት ጠጉር ይቀናል እንዴ እንዴ አይገርምሽም ቃንቶን ቅልፍ ነስቶት ስለዚህ የልብዩ ሙላብዬ እኮ ነው ሰበናትሽ እንዴ ግን ወይ በጣም ያምራኒ ስቀልን አልታልልኝ እኔ አንቺን አምኜሽ እንዳታበላሽ አረ ወይ ግድ የለም እመኔ እመን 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 እንጂ አትመን እመን እመን በስማክልሽ አንቺን እቀሳት ደሞ በጣም ነው የሚያምርበት በጣም ይወደው ከፊቱ ጋር በጣም ወንድ ልጅ አገር ሰይ ሰይ አረ ሞተች
ታዩ በቃ ካሜራውን ጣለችው ካሜራውን ጣለችው ዋው አንተ እስቲ ወይኔ እናቴ ወይኔ እናቴ ዋው እስቲ ቀረብ አርጊ ቀረብ ትንት አርግልኝ ነው ተመልከቱ ቤት ፊቱ ምኑ ቆንጆ ምኑ በጣም ነው የምታምረው ማማ ቆንጆ የወሎ ልጃገረድ ዋት አዎ የወሎ ልጃገረድ ያስመስላል እሺ ስታይል ነው እንዴ ሰራሽ ኖ ሜካፕ ነው እንጂ ስልኬን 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 የታለ ስልኬን አረ ታው ቆይ ይለቅ አላለቀም እኮ ሜካፕ እኮ አልቋል ኦሬዲ ቆይ ጻፍልኝ ጋር ይኸውልሽ በጢሙ ጋር ትንሽ ወረድ ቤና ቀብዩ ሁሉን ትንሽ አዎ ይኸውልሽ ጠረጴዛው ላይ ጥቁር አዎ ደንያ አይ እንዲያምር ነው ብርሃኑ እዚህ ጋር አዎ ዋው ቁል አልፈለኩም ምን ሆናችሁ ነው እንዴ ዋው አረ ይሁን ዛሬ እየተጫወታችሁብኝ ነው እንዴ ምን ሆነሽ ነው ላንተ ብዬ ነው እኔ አረ ያኪ ደብራ ለምን ምንም አይደብርም ቤቢ ሄር ላውጣለሁ አንቺ በስማ ሰው ግን በስማ ሲቀባባ ነው የሚያምረው እኮ ሲቀባባ ታለይ ወንድ ልጅ ለቆ በጣም አማረች ምን በጣም አማረች እና ስለዚህ ቤተሰብ በዚህ አርገናታ ዋው ማማ ዘለቃሽን አንደኛችሁ ነው ወይ ነው የሚሉኝ አምናለሁ እኮ በጣም እንዴ እንደምያምር መስታወት አሁን ይሰጣል ገን ይመስታውት መስታውትሽ አሁን መስታውት ይሰጣል ጨርሽ ቆይ ቅርጽ ላውጣለት እንዳታመጭ ቅርጻው እንዴ ዛሬ ቀን የሆነት የሆነ ነገር ብቻ የሚደብር ነገር ከሆነ ማለት ነው በዚህ ብርጭቆ ነው አንስቼ የሆነት ሁለታችሁ ነው ሽብሬ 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 ይሄ ቀሚስ ልበሽ አሁን አ ቀሚስ ልስጥሽ ማማ ዘለቃ አይ ማን ዝምባጭ ነው ማርያም ነው ማለት ነው ያው ቀሚስ ተቀየን ቀየን ቀየን ስለ ስራ የ በጣም ተነጭ ነው አገኝ ወሽም ትጫውሽብኝ አጥ ጀሚንስ ዋው ዛሬ ቤተሰብ ፈታ ቆንዳ ታርገናቸዋል ብለን እናስባለን እንግዲህ ተመልካቾች ይሄን ቪዲዮ ካላማረኝ አለቀው እና እንደ ሴት እንደ ወንድ 10 ጊዜ ኮንት ጫውታ እየተጫውታችሁ ይሄን እንትኑ ራሱ ጻጉር ስታይሉን ስንት ጊዜ እየተጠቀምሽ 3 ጊዜ 3 አይነት ስታይል ነው እንግዲህ እና ስለዚህ በቃ ነገሩን አጠራጠር አርገው በቃ ስለዚህ ቤተሰብ ከአላማረ ለቀዋለሁ ማለት አለቀውም እንግዲህ ለማንኛውም ለሁለት ተረባርበው ቀሚስ ሁሉ ለታለብሱኝ ነበር ምን አስባችሁ ነው ቀሚስ ቢሆን ደግሞ ሁለቱን ቆንጆ እንደሆን አስባችሁልኝ በቃ ቻው ከዚህ ጋር በተለይማ ቀሚሱን አርገሁን ያምር ነበር በዚህ ማለ በዛ የብሬ ቤተሰብ ዛሬ ጉድ ሰርተናል ተጫውተንበታል እንግዲህ መሰራት የሚፈልግ እኛ ጋር ይምጣ ሜካፕ ደግሞ ገን ያለች በመለጠፉን ያለው ወይ ንጉዴ ወይ ጉዴ ሰላም ያገናኘን እንግዲህ ብሬ ወደዋለሁ እሺ ባሉ ቻው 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 ዛሬ አበሳ